Salam donasi Fani. የተላገጠው ለከንፈረ አሻሮ ምን ነክሪ ጥቁራችሁ ተፈልጥ ታቁቴ ነው ምህድ መጣለ ታሆይና ተቀና ከሳቃችሁ ተሸነፋችሁ ስቃናችሁ ተሸነፋላችሁ ማለት ወደ ቪዲዮ ከዛ ቪዲዮ ሰብስክራይብ ማድረጋችሁ እንዳትረሱ ሰብስክራይብ ማድረግ ያለባችሁ ወደ ቪዲዮ ሱድ ባላ ላይ ያዩ ሱድ ሱድ ያ ሱድ ያ አላ ወልካም ታቴ አላ ላ ላ ወልካም ታቴ አላ ወዳኒ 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 ወከረን ወከረን አሉ ሶለይ ምንድነው? አምላኬ ይፈጣሪ ነው። ይሄ ሰው ያለ ከሌላም ነፍሱን በገነት በሰማ እንደፈለጋችሁ ዘይት ልትባችሁ የፈለገ ነገር ያለው እንደዚህ ግን በምን ታምራ በምንም ታምር የተላገጠ አውላ ከንፈረ አሻሮ የተላገጠ አውላ ከንፈረ አሻሮ ለጋባው የተላገጠ አውላ ከንፈረ አሻሮ ኑሮ የደለቀው ልክ እንደ ከበሮ የደለቀው ልክ እንደ ከበሮ ህይወቱን ሊያሸንፍ ደፋ ቀና ቢልም ሶሶላስተለ ብራዘር ፌስታል ፌስታል ማብራዘር ፌስታል አባት ቶሎል ፌስታል ምን ያክል መጃጃ ዳይላ
El limón para Ancuy. No. Make sure to tag you and everything. Let me know. Hey, bro, get out of my way. I said, get out of my way. What's up? Hey, get out of my way. Hold on, hold on. I'm not trying to. Wait, hold on, hold on. I didn't do it. Call me. I just want to talk to you. It's time for Africa. Get away now. Beka, lera mirim comment beka. ራቁቴን የመሄድ መብት አለኝ። የፈለኩትን ነገር መልበስ it has nothing to do ከወንዶች ጋር። አዎ ገባ ምንም መብት አይሰጥም። እኛም ከወንዶች ምንም መብት አይደለም። አያገባችሁ ማለት ነው ለወጣ አያገባችሁ። ስለዚህ ትዳር አልባ ሆነሽ ወንጀለሽ ያለ ትዳር ቀርያጂ ምንም አያገባም። እኛ ከሆነ ማያገባን እንደለና እናንተ ናችሁ ያገባችሁልኝ ያላችሁ ከዛም በኋላ ምን ይልከኝ ለማንም ለብሽ እሱን ከሚሰራው ስለዚህ Like, but more like a little bit of the video, I'll get you some people.